تشيك ريبابليك ان ايتوبيا تاريخا يغنيونتاچون بماصادق بتلايو زرفوج بغارا لمسرات يمياسچل ويهيت ادرغو يا تشيك ريبابليك تقلاي مينستر بايتوبيا يادرغوت يالو غوبنيت يولتون هاغرات تاريخاوي غنيونت يمياساينو تبلوال هاغراتو بوتادراوي تببرنا بليلوچ ايكونومياوي زرفوج تاريخا يغنيونت اندالاچوم ويهيت مادرغاچون امباسادر مسكانو ارغا تناغروال يولتون هاغرات غنيونت يبلط لماطناكر ايتوبيا بتكرت بمتسراباچو زرفوج يولتو هاغرات مري ويعتقد أنهم يقولون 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 أنهم እንደዚሁ በኢንፍራስትራክቸር ለማዘርፍ በተለያዩ ሴክተሮች የቼክ ኢንቨስትመንት በትብብር ከአግራችን ጋር ሊሰሩባቸው የሚችሉ ዘርፎች ላይ ትኩረት ያደረገ ውይይት ነው። ውይይቱ በጣም ውጤታማ ነበር። ሁለቱ አገሮች በይበልጥ ተቀራርቦ መስራት እንዲችሉ ያሉ ደግሞ የትብብር ማዕቀፎችን ማስፋት የምንችልበት ጉዳይ ላይ ጠንካራ ክትትልና ትብብር የምናደርግበት ሁኔታ ላይ ተስማምተናል። መሪዎቹ በሁለቱ ሀገራት ኢኮኖሚያዊ ጉዳዮች ላይ መምከራቸውንም አምባሳደር ምስጋኑ አረጋ ገልጸዋል። ጠቅላይ ሚኒስትሩ ሲመጡ በርካታ የቢዝነስ ኮሚኒቲ አባላት ከልኡካናቸው ጋር አካቶ ነው የመጡት። በኢኮኖሚ ዘርፍ ያለውን ትብብር ለማስፋት ፍላጎት እንዳላቸው የሚያሳይ ነው። ከኛም የቢዝነስ ኮሚኒቲ ጋር እንደዚሁ ጆይንት የሆነ የጋራ የሆነ የቢዝነስ ፎረም ተካሂዷል። እነዚህ የሚያሳየው በኢኮኖሚ ዘርፍ አጠንክረን መስራት የምንችልበት ነው። ስለዚህ በሌሎች በሴኩሪቲ ሴክተር በአህጉራዊ ጉዳዮች በዓለም አቀፍ ጉዳዮች ላይ ፓርትነር ሆነን የምንሰራበትና ይሄ የነበረው ታሪካዊ ረጅም ጊዜ ግንኙነት ሊመጥን የሚችል በዛሬው ጊዜ ባለንበት ወቅት ሊመጥን የሚችል ግንኙነት ወደዛ ደረጃ ማሳደግ አለብን የሚለው ጉዳይ ላይ ሁለቱ መሪዎች የተስማሙበት ነው ማለት ነው። እንደ ሪፖርተራችን ሮዛ መኮንን ዘገባ የሁለቱ ሀገራት መሪዎች በውሃና በጤና እንዲሁም በሌሎች ዘርፎች ያላቸውን ትብብር ለማጠናከር መወያየታቸውም ተገልጿል። በውሃ ዘርፍ ጠንካራ የትብብር ማዕቀፍ አለን። እንደዚሁ በጤና ዘርፍ አብረን እንሰራለን። እንደዚሁ በሚሊተሪ ኢንዱስትሪ ደረጃ ጠንካራ ትብብር አለን። እነዚህ ሶስቱ ሴክተሮች የጉብኝት ያደርጋሉ። እነዚህን ሴክተሮች ደግሞ በይበልጥ ተጨማሪ ትብብር ማሳደግ የሚቻልበት መስኮችም የሚታይ ይሆናል። ሌላው በቱሪዝም ደረጃ በተለይ ሙዚየሞችን በማልማት አንዱ ጠንካራ በክቡር ጠቅላይ ሚኒስትር በኩል የቀረበ በዚህም ዘርፍ አብረን ለመስራት ፕሮፖዛል የቀረበበት ነው። እኛም እንደዚሁ ወደፊት አመቺ ጊዜ በተገኘበት ክቡር ጠቅላይ ሚኒስትር ኦፊሴላዊ ጉብኝት የሚያደርጉበት ሁኔታ እናመቻቻለን፣ ግብዣም ቀርበዋል ማለት ነው። እዚህ ይሄ የሁለቱ ሀገሮች ወዳጅነት የረጅም ጊዜ ታሪካዊ ግንኙነት ይበልጥ ለማሳደግ ይበልጥ ደግሞ ተጨባጭ የሆኑ ትብብሮች ላይ ያተኮረ ግንኙነት እንዲሆን እንሰራለን ማለት ነው። በዚህ ዙሪያ ላይ ነው በዋነኛነት ያተኮረው።